ጤና ስጥልኝ ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። የሐረሪ ክልል ካቢኔት ትላንት ባካሄደው ስብሰባ በ2013 በጀት ዓመት የ6 ወራት አፈጻጸምን በመገምገም የበጀት ክለሳ አድርጓል። በዚህም የሐረሪ ብዙሃን መገናኛ ኤጀንሲ የሳተላይት ስርጭት ማስጀመሪያ 10 ሚሊዮን ብርን ጨምሮ ሌሎች የፕሮጀክት ስራዎችን ማከናወኛ የሚሆን የበጀት ክለሳ አድርጓል። ዘገባውን የሐረሪ ክልል ፕሬዝዳንት ጽፈት ቤት የፌስቡክ ገጽ አጋርቶታል። ተጨማሪውን አያንቱ አህመድ። የሐረሪ ክልል ካቢኔ ዛሬ ባካሄደው ስብሰባ በ2013 በጀት ዓመት የ6 ወራት አፈጻጸምን በመገምገም የበጀት ክለሳ አድርጓል። የሐረሪ ክልል ካቢኔ በግማሽ ዓመቱ ዝቅተኛ አፈጻጸም የታየባቸው በቀረው ግማሽ ዓመት ሊጠቀሙበት የማይችሉትን በጀት ለሌሎች ፕሮጀክቶች ተዛውሮ ስራ ላይ እንዲውል ወስኗል። ካቢኔው ካጸደቀው በጀት ውስጥ ለሐረሪ ክልል መገናኛ ብዙሃን የቴሌቪዥን ሳተላይት ስርጭት ማስጀመሪያ 10 ሚሊዮን ብርና ለጅጎል ሆስፒታል የኩላሊት እጥበት ማሽን ተከላ ስራና ተጨማሪ ግባት ግዢ የሚውል 5 ሚሊዮን ብር ይገኝበታል። ካቢኔው ባካሄደው ስብሰባ የሴክተር መስሪያ ቤቶችን የ6 ወራት የስራ አፈጻጸም ሲገመግም ጠንካራና ደካማ ጎኖችን በመፈተሽና በመለየት ወደ ስራ ያልገቡ ፕሮጀክቶች ካቢኔው ባቋቋመው የቴክኒክ ኮሚቴ ተለይተው የበጀት ክለሳ እንዲደረግላቸው ወስኗል። በሌላ በኩል የተጠናቀቁ ፕሮጀክቶች በአስቸኳይ ተመርቀው ለአገልግሎት እንዲበቁና በመጠናቀቅ ላይ የሚገኙ ፕሮጀክቶች እስከ መጋቢት ወር ብርብ ተደርጎ የሚጠናቀቁበትን አቅጣጫ አስቀምጧል። የመንገድ የውሃና የመብራት በመሳሰሉ መሰረተ ልማቶች የሚስተዋሉ ችግሮችን በአፋጣኝ እንዲፈቱም የቅርብ ክትትልና ድጋፍ እንዲደረግ ወስኗል። የሴክተር መስሪያ ቤቶችም ለጀመሯቸው ፕሮጀክቶች ልዩ ትኩረት ሰጥተው በባለቤትነት እንዲከታተሉና እንዲያስፈጽሙ ካቢኔው አቅጣጫ ሰጥቷል። እየታየ ያለውን ተጨባጭ የጸጥታ ለውጥ ለማጠናከር የህዝቡ ድርሻ የጎላ ነው ተባለ። የሐረሪ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ሳምንታዊ አቋም መግለጫውን አድርሶናል። ወንድሙ አዱኛ እንደሚከተለው ያቀርባል። ህዝብ የሰላም አምባሳደር ነው። ሰላም ከቤት ከጎረቤት ከአካባቢና ቀበሌ ያለ እስከ ሀገር የሚደርስ ነው። ሰላም ከእያንዳንዱ ቤት የሚወጣ ድምር ውጤት እንጂ ከላይ በመንግስት የጸጥታ ኃይል ብቻ የሚገኝና የሚከበር አይደለም። ሰላምና መረጋጋትን የበለጠ ለማጠናከርና አስተማማኝ ዘላቂ መሰረት ላይ ለመገንባት መላው ህዝብ በስፋትና በንቃት ማሳተፍ አስፈላጊ ነው። በክልላችን የአገር ሽማግሌዎች፣ የእምነት አባቶች፣ ወጣቶች፣ ሴቶች፣ የእድር አመራሮችና ተደማጭነት ያላቸው የህብረተሰብ ክፍሎችን ካተተ የሰላም ካውንስል ተቋቁሞ ሰፊ ስራ ተሰርቶበታል። እነዚህ አካላትም ከጸጥታ አካላት ጋር ተቀናይተው በመስራት ሰላምና ጸጥታን ከመጠበቅ ሰላምና መረጋጋትን ከመፍጠር ባሻገር ችግር ሲፈጠር በባህላዊ መንገድ የማረጋጋትና ችግሩን የመፍታት ስራን ሲያከናውኑ ቆይቷል። በክልላችን የታዩ የጸጥታ ችግሮችን ከስሩ ለመፍታት የክልሉ መንግስት የጸጥታ መዋቅሩን በማጠናከርና የታድሶ ስልጣናዎችን በመስጠት እንዲሁም የተለያዩ የአደረጃጀት ለውጦችን በማድረግ አሁን ያለንበትን የሰላም ሁኔታ እንድናይ አድርጎናል። የጸጥታ ኃይሉ በቅንጅት በመስራቱና ለውጡ በመመዝገቡ የክልሉ መንግስት ላበረከቱት አስተዋጽኦ የምስጋናና እውቅና የመስጠት ስነ ስርዓትን አካሂዷል። በዚህም የክልልና የፌዴራል የጸጥታ አካላት፣ የሃይማኖት አባቶች፣ የአገር ሽማግሌዎችና የሰላም ቤተሰቦች እውቅና ተሰጥቷቸዋል። ይህ የምስጋናና የእውቅና ስነ ስርዓት መካሄዱም ለቀጣይ የጸጥታ ስራዎች ኃይልና ማበረታቻ ሲሆን፣ ህዝቡም ከጸጥታ ኃይሉ ጎን በመቆም ሐረር የምትታወቅባትን የሰላምና የአብሮነት ተምሳሌትነት ሰላምቷን ለማረጋገጥ ትልቅ አቅም ይሆናል። የጸጥታ ኃይሉ መጠናከርና ሰላም መስፈኑ በተለይ በአገራችን ለሚካሄደው 6ኛው ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊና ታማኒ እንዲሆን ትልቅ ድርሻ አለው። የጸጥታ ኃይሉ ከፖለቲካ ፓርቲ ወገንተኝነት የጸዳ ሆኖ ህዝባዊ ወገንተኝነቱን እንዲያረጋግጥ ለማድረግ ከዚህ በፊት የነበረውን የፓርቲ አገልጋይነት መንፈስ በተለያዩ የተሃድሶና የግንዛቤ ማስጨበጫ ስራዎች ለውጦች እየተመዘገቡ ነው። በመሆኑም ህዝቡ በክልላችን እየታየ ያለውን ሰላም ለማስቀጠልና ዘላቂነቱን ለማረጋገጥ የራሱንና የአካባቢውን ሰላም በመጠበቅ እንዲሁም ከጸጥታ ኃይሉ ጎን በመቆም ሊሰራ ይገባል። ለተገኙ ስኬቶችና ድሎች እውቅና መስጠት ለተጨማሪ ውጤት መንደርደሪያ ኃይል ይሆናል። የሐረሪ ህዝብ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ጥር 2013 ሐረር። በምስራቅ ሐረርጌ ዞን የስደት ተመላሾችን ለማቋቋም እየተደረገ ያለው እንቅስቃሴ አበረታች መሆኑ ተገለጸ። በዞኑ ከተለያዩ ሀገራት በኮሮና ቫይረስ መቀስቀስ ወቅት የተመለሱ ዜጎችን ለማቋቋም እየተደረገ ያለው ጥረት የባለድርሻ አካላትን ትኩረት እንደሚፈልግ የዞኑ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ገልጿል። ይድነቃቸው ጌታቸው ዘገባውን አዘጋጅቶታል። ተጨማሪውን ሄኖክ ግርማ።
በምስራቅ ሐረርጌ ዞን ቅድመ ኮሮና ቫይረስ ወቅት ከተለያዩ ሀገራት ወደ ሀገራቸው የገቡ ከስደት ተመላሾችን መልሶ ለማቋቋም ባለም አቀፍ የስደተኞች ድርጅት IOM እና ባርማ ዩኒቨርሲቲ ድጋፍ ከተደረገላቸው መካከል አንዱ የሆነው ወጣት አህመድ ማህመድ የተሻለ ኑሮ ፍለጋ ከሀገሩ መሰደዱን ገልጾ ነገር ግን በመንገዱ ላይ ያየው የጓደኞቹ ሞትና በሽታ ዳግመኛ ወደ ሀገሩ ለመመለስ እንዳስቻለው ይናገራል። ከሀገሬ ሶጣ ስለ ስደት የሚወራውን አማላይ ታሪክ ሰምቼ ነበር። በጅቡቲ ያድርገን ወደ ሳውዲ አረቢያ ለመግባት ነው። በህገወጥ መንገድ ጉዞ የጀመርነው። ነገር ግን መንገዳችን ላይ ረሃብና ውሃ ጥም አብረን ጉዞ ከጀመርነው 74 ሰዎች መካከል 24 ሰዎችን ሞት አይኔ ያየ ከጠፋቸው። በእጄ 24 ጓደኞቼን ቀብሬያለሁ። የበረሃው ቀጠሎ እጅግ ፈታኝ ነበር። እኔም ተወሜ ስለነበር ዓለም አቀፉ የስደተኞች ድርጅት IOM ሰራተኞች አግኝተውኝ ወደ ሀገሬ ልመለስ ችያለሁ። በሰጡኝ 40 ሺህ ብርና ስልጠና አሁን በቡና ንግድ ላይ ተሰማርቼ በጥሩ ሁኔታ ላይ ነው ያለሁት። ሐሞ አሲቺ አሁን ልቡን ተበቾን ታቱ ጨራዳ ኮጣት አህመድ ማህመድ ጋር ባንድ ላይ ሲጓዝ የነበረውና በጉዞም 24 ጓደኞቹን የቀበረው የምስራቅ ሐረርጌ ዞን በደን ወረዳ ኗሪ የሆነው ጃልታ ሙክታርም ህገወጥ ስደትን የሚመኘውና የሚሞክረው አስከፊነቱን ያላየና ያላወቀ ብቻ ነው ይላል። ኦብለየን ከየካኒኒ ወጂዴ መነማ ሂሪያትያ ነማ አብረን ስንጓዝ ከነበር ነው ከሰባ በላይ ኢትዮጵያውያን መካከል 24ቱ ካጠገባችን በረሃብ በውሃ ጥምና በበሽታ ሞተው ቀብረናቸዋል። አጣዳፊ ተቅማጥ ነበር ለሞት ያበቃቸው። ቀን 6 ሰዓት ላይ ታመው እስከ ሌሊቱ 9 ሰዓት ብቻ ነበር በህይወት መቆየት የሚችሉት። እኛም በዚህ ሁኔታ ውስጥ ያለን ነው የዓለም አቀፍ የስደተኞች ድርጅት ሰራተኞች አግኝተውን ወደ ሀገራችን ልንመለስ የቻልነው። በሰጡኝ ስልጠናና የገንዘብ ድጋፍም በከብት ማደለብ ስራ ተሰማርቼ አሁን ላይ ከ83000 በርባላ ያለኝ ራኮ የዱን መሙደታ ዱአ ጅራ ከአውሮፓ ህብረት በተገኘ ከ9.4 ሚሊዮን ብር ድጋፍ ከዓለም አቀፍ የስደተኞች ድርጅት IOM ጋር በመተባበር በምስራቅ ሐረርጌ ዞን ውስጥ የሚገኙ ከስደት ተመላሾችን ላለፈው አንድ አመት ከ10 ወር መልሶ ለማቋቋም የሰራውን ፕሮጀክት ያስተባበሩት የአርማ ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር ከተማ በቀለ ስደትን ጨርሶ ማስቆም ባይቻልም ዜጎች ህጋዊ በሆነ መንገድ ባለም አቀፍ የሰው ኃይል ገበያ ዋጋ የሚያወጣ እውቀትና ክህሎት ባለቤት ሆነው እንዲሄዱ ለማስቻል መሰራት እንዳለበት ገልጸው በዚህም ፕሮጀክት ከስደት ተመላሾችን መልሶ ለማቋቋም የተሰራው ስራ ውጤታማ መሆኑን ይናገራሉ። 262 ሰው 146 ሰው ፈልገን አግኝተን ለ146ቱም ስልጠና ተሰጥቶ ለ140 የመጨረሻ የመልሶ ማቋቋም ስራ የተካሄደው 140 ለ140 ሰዎች ነው። በምስራቅ ሐረርጌ ዞን ሰራተኛና ማህበራዊ ጉዳይ ጽህፈት ቤት የስደት ተመላሾች የስራ ሂደት አቶ ደሳለኝ ረታ በቅድመ ኮሮና ቫይረስ ወደ አገር ቤት የተመለሱትን ዜጎች መልሶ ለማቋቋም የተሰራው ስራ አበረታች መሆኑን ገልጸው የኮሮና ቫይረስ በዓለም ላይ በተከሰተበት ወቅት ብቻ ከተለያዩ የዓለም ሀገራት የተመለሱ 1151 ስደተኞችን በዞኑ እንዳሉ ይናገራሉ። በኮቪድ ወቅት የተመለሱ 1151 አሉ። በኮቪድ ወቅት የተቀበላቸው ማለት ነው። በአይኤም በኩል የተመለሱት እኛ አይደለንም፣ አይኤም ያስገብቷቸው እኛ ተቀብለን በየወረዳ ምክር እየሰጠን በየወረዳ ያስገባናቸው ማለት ነው። ከአውሮፓ ህብረት የተገኘው 9.4 ሚሊዮን ብር IOM ከአርማያ ዩኒቨርሲቲ ጋር በመተባበር 140 ከስደት ተመላሾችን በምስራቅ ሐረርጌ ዞን መልሶ ለማቋቋም ተችሏል። የኮሮና ቫይረስ ወረርሽኝ ባለፈው በፈረንጆቹ 2020 ያስከተለው ኢኮኖሚያዊ ተጽዕኖ ከፍተኛ እንደነበር ተገለጸ። የቫይረሱ ተጽዕኖ በያዝነው 2021 ከፍተኛ ሊሆን እንደሚችል የምጣኔ ሀብት ባለሙያው አቶ ሀብታሙ ለገሰ ከጣቢያችን ጋር በነበራቸው ቆይታ ገልጸዋል። እዩኤል ጸጋይ። የኮሮና ቫይረስ ወረርሽኝ በ2020 በዓለም ላይ ያስከተለው ኢኮኖሚያዊ ተጽዕኖ ከፍተኛ ነበር። ቫይረሱ ካስከተለው የጤና ቀውስ ባሻገር ማህበራዊና ኢኮኖሚያዊ ተጽዕኖ አይሎ ቀጥሏል። ከዚህ ጋር ተያይዞም ኮሮኖሚክስ የተሰኘ የኮሮና ቫይረስ ኢኮኖሚያዊ ተጽዕኖን የሚያጠና የትምህርት ክፍል ተቋቁሞ በዓለም ላይ በርካታ ጥናቶች ተሰርተዋል። ቫይረሱ በቅድሚያ 10 ሀያል የዓለም ሀገራትን በከፍተኛ ሁኔታ ኢኮኖሚያቸውን የጎዳ ሲሆን ከእነኛ ሀገራት ጎን ለጎን በኢኮኖሚም ሆነ በሌላ ዘርፍ ተያያዥነት ያላቸው ሀገራት ቫይረሱ ሳይከሰት በፊት ሲጎዱ መቆየታቸውን መረጃዎች ያመለክታሉ። በተለይ
ታዳጊ ሀገራት ቫይረሱ በአጉሪቱ ከተከሰተ በኋላ ደግሞ አንድ በስጋት ሁለት በተጣሉ ማዕቀቦች ምክንያት የተለያዩ ጉዳቶች ደርሷል። አቶ አብታሙ ለገሰ በሃርማ ዩኒቨርሲቲ የምጣኔ ሀብት ባለሙያ ናቸው። የኮሮና ቫይረስ ያስከተለውን ጉዳትም እንዲገልጹታል። ጉዳቶቹ በተለያየ መንገድ ናቸው እንችላለን። የተለያየ የኢኮኖሚክ ቫሪያብሎችን አፌክት አድርገዋል። የመጀመሪያው ከስጋቱ ጋር የተገናኘ ነው። ስጋቱ ሲመጣ ለምሳሌ በኢትዮጵያ ኬዝ ብንወስድ ስጋቱ መጥቶ የበሽታው ያን ያህል ሳይሰራጭ ነገር ግን የዋጋ ንረት በጣም ከፍተኛ ጨምሮ ነበር። የዋጋ ንረት እንደምናውቀው በሁለት መንገድ ይመጣል። አንደኛው ዲማንድ ፑል ነው። ሁለተኛው ደግሞ ኮስት ፑሽ ነው። የማምረቻ እቃዎች ሲወደድ ዋጋ ንረት ይመጣል። ሁለተኛ ደግሞ ሰው በጣም እቃ ሲገዛ ነው ማለት ነው። በፍራቻ ምክንያት ቤታችንን እንቀመጣለን በሚል ምክንያት ሰው አስቀድሞ ከሚያስፈልገው በላይ እቃ እየገዛ ነበር። ስለዚህ ኢትዮጵያ ደግሞ አብዛኛው እቃ ከውጪ ነው የምታስገባው። ስለዚህ የዋጋ ንረት ተያይዞ መጥቶ ነበር ማለት ነው። ሁለተኛ ላይ ደግሞ ከቫይረሱ በጣም እየጨመረ በሄደ ቁጥር ትምህርት ቤቶች ሲዘጉ ነበረ። የመኪና አገልግሎቶች፣ የተለያዩ እንትኖች ገደብ ተቀምጦባቸው ነበረ። ያው እንደምናውቀው የኢትዮጵያ ኢኮኖሚ አብዛኛው አሁን ባለው ሁኔታ ዲፔንድ የሚያደርገው አገልግሎት ዘርፉ ላይ እና አግሪካልቸሩ ላይ ነው። ስለዚህ በዋጋ ንረት ጋር የተያያዙ ችግሮች ነበሩ። ከምርት ጋር የተያያዙ ችግሮች ነበሩ። ከምርት እጥረት ጋር የተያያዙ ችግሮች ነበሩ ማለት ነው። የኮሮና ቫይረስ በአፍሪካ ሀገራት ላይ ከፍተኛ ጉዳት እንዳደረሰ የሚናገሩት የምጣኔ ሀብት ባለሙያው ሀገራችን ኢትዮጵያም ከፍተኛ ጉዳት ደርሶባታል፣ ይህ ቢሆንም ግን ዓለም አቀፍ ተቋማት እንደተነበዩት ከፍተኛ ጉዳት አላደረሰም ይላሉ። የኢትዮጵያ ኢኮኖሚ በአብዛኛው በተለይ ይሄ ማርኬት ስርዓቱ ያለው ከውጭ በሚገቡ እቃዎች ላይ የነበረው እና የአገር ውስጥ የማምረት እንትኑም ዝቅተኛ ስለነበረ ከዛ ጋር ተያይዞ በጣም ከፍተኛ የኢኮኖሚ ጉዳት አድርሶብናል። ነገር ግን በተፈራው ሌቭልም ደግሞ አልነበረም። የመጀመሪያው ዌቭ IMF እንደገመተው ወይ ደግሞ ሌሎች ትልልቅ የኢኮኖሚክ ተቋማት እንደገመቱት አይደለም አፍሪካ ላይ ያደረሰው ተጽዕኖ፣ ያደረሰው ጉዳት በዛ መጠን አልነበረም። ሆኖም በያዝነው የፈረንጆቹ አዲስ ዓመት ገና ከመጀመሪያው ዙር የቫይረሱ ተጽዕኖ ሳንላቀቅ ሁለተኛው ዙር የቫይረስ ወረርሽኝ የጀመረ ሲሆን በዚህ ምክንያትም የተለያዩ ሀገራት ተጽዕኖን ለመቋቋምና ስርጭቱን ለመቆጣጠር የሚረዷቸውን የተለያዩ እርምጃዎች በመውሰድ ላይ ናቸው። በመሆኑም እንደ ሀገር የኮሮና ቫይረስ ተጽዕኖ ለመቋቋምና ቫይረሱ ስርጭት ለመቆጣጠር መወሰድ ስላለባቸው መፍትሄዎችም እንዲናገራሉ። ዋነኛው መፍትሄ በሽታውን መከላከል ነው ማለት ነው። አቴኒኮስት በሽታው መጥቶ ከሚያደርሰው ጉዳት አንጻር አስቀድሞ መከላከሉ ልናጣ የምንችለውን ነገር ይቀንስልናል። ያ ደግሞ ኦልሬዲ መድኃኒቶቹ ይታወቃሉ። የፊት ጭንብል ማድረግ ነው። በተለያየ በምናገኘው ነገር የግዴታ ማስክ ላይሆን ይችላል፣ ጨርቅ ምንም ሊሆን ይችላል። ስለዚህ በሽታውን መከላከሉ ነው ማለት ነው የኢኮኖሚክ መፍትሄም ሆኖ ኢንዳይሬክትሊ የሚጠቅመን። መንግስት ቫይረሱ በሀገራችን ከተከሰተ ጊዜ አንስቶ የተለያዩ እርምጃዎችን እየወሰደ የሚገኝ ሲሆን ኢኮኖሚው እንዳይጎዳ ደጋፊ መፍትሄዎችና ስትራቴጂዎችን በመከተል ላይም ይገኛል። ይህም አበረታች ሲሆን በቀጣይም ሊወሰድ የሚገቡ እርምጃዎች አሉ ይላሉ አቶ ሀብታሙ። የኮቪድ ስሩልና ሬጉሌሽኖች እንዲሰሩ ማድረግ ነው አንደኛ። ስለዚህ ልክ መጀመሪያ አካባቢ ላይ በነበረው አይነት ሞቲቭ ድጋሜ ህብረተሰቡን የማንቃት ስራ በከፍተኛ ሁኔታ መሰራት አለበት። ሁለተኛ ነገር ደግሞ መንግስት ሁሉንም በኢኮኖሚ ውስጥ ያሉ አካላትን ሰፖርት ማድረግ አይችልም። ስለዚህ እርስ በርስ እንደገና የመደጋገፍ ባህሉም መጀመሪያ አካባቢ በነበረው አይነት ሞቲቭ መቀጠል አለበት ማለት ነው። ምክንያቱም እነዚህ ኢኮኖሚክ ኦቨርሄዶች መንግስት ሊያሟላ ይችላል ዋና ዋናዎቹ። ከዛ ውጭ ግን በእያንዳንዱ ቦታ ያለውን ነገር ማድረግ አይችልም። ለሁሉም ሰው ተደራሽ መሆን አይችልም መንግስት። ነገር ግን ሌሎች አካላት ተደራሽ እንዲሆኑ የማደራጀቱን ስራ፣ የማስተባበሩን ስራ፣ አዌርነስ ክሬት የማድረጉን ስራ ግን በዋናነት መጫወት ያለበት መንግስት ነው ማለት ነው። መሰል ወረርሽኞች ወደፊትም ሊከሰቱ ይችላሉና ከውጭ ሀገር የሚገቡ እቃዎች እንዲገቡ ከሚደረጉ ይልቅ የሀገር ውስጥ ምርትን በማሳደግና ወደ ኢንዱስትሪ መር ኢኮኖሚ የሚደረገውን ሽግግር በማፋጠን የሀገር ውስጥ ኢኮኖሚው እንዳይጎዳ ከፍተኛ ጥረት መደረግ አለበትም መልእክታቸው ነው። ክብራት ተመልካቾቻችን፣ ከሀረሪ ቴሌቪዥን የያዝንላችሁ ዜናዎች እየተከታተላችሁን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጥሩ ቆይታ ከቀሪ ዝግጅቶቻችን ጋር።